አድማጮቻችን ተመልሰናል። ብስራት ስፖርትን በተወዳጁ ብስራት FM 101.1 በቀጥታ እየተከታተላችሁ እስከ 5 ሰዓት ድረስ እንቆያለን። ያለፈው አርብ በኒያሚ 1-0 በኒጀር ብሔራዊ ቡድን የተሸነፈ ኢትዮጵያ ብሔራዊ ቡድን ትላንትና ማሸነፍ ችሏል። ኒጀር በተለይ በኋላ ሐሳባቸው ለመከላከል ተደራጅተው ነበር የመጡት። ምንም አይነት ወደፊት የሚሄድ እቅድ እንዳልነበራቸው ተደራጅተው ትምርተ ጥክስ ውስጥ አስቀምጠው እንዳረፋትችን ተደራጅተው ለመከላከል አስበው ነበር ትላንትና የመጀመሪያ እቅዳቸው። ፍላጎትም አልነበራቸው የሚያስተውቃል። ወደፊት የሚሄድ ፍላጎትም አይታይባቸውም ነበር። ያ የመከላከል እቅዳቸው ግን ወይም ስራቸው ትላንትና የተሳካል ነበርም። በሁሉ ነገር ብልጫ የነበረው የኢትዮጵያ ብሔራዊ ቡድን አንድም የግብ ሙከራ ሳይደረግበት ወደ ራሱ መከላከሉንስ የኒጀር መከላከል ሰብሮ ገብቶ ማሸነፍ ይችላል። በተለይ አታኪንግ ሰርድ ላይ እንደዛ በጣም ተጠቅጥቀው የነበሩት ተከላካዮችን እንደነ ሽመልስ በቀለ፣ አማኑኤል ጌታነና መስዑድ ማህመድ ቅብብል ስኬታማ አድርጎታል ማለት እንችላለን። በዚህም በአማኑኤል ገብረ ሚካኤል፣ በመስዑድ ማህመድና በጌታነ ከበደ ጎሎች 3-0 አሸንፈዋል። እንዴት በኒጀር ኒያሚ በዚህ ቡድን ተሸነፈ ራሱ ያስብላል። ትላንትና በሁሉ ነገር ብልጫ ማሳየቱን የኢትዮጵያ ብሔራዊ ቡድን ስንመለከት በርግጥም በኒያሚ ኒጀር ላይ ተደጋጋሚ ሙከራ አድርገው ጎሎችን ቢያመክኑም ይሄን ያህል የተለየ ነገር ያሳያል ነበርም። በኒያሚም የኒጀር ብሔራዊ ቡድን ትላንትናም ይሄን ነገር ተመልክተናልና እጅግ በጣም ይወረደ ክለብ ነው የኒጀር ብሔራዊ ቡድን። ከዚህም በላይ ጎል ማስቆጠር ይችላል ማለት እንችላለን። ግን እጅግ ይወረደ ቡድን ነው። እንግዲህ እኮ አልሰማልከኝ እኮ ባለፈው የኒያሚ ጨዋታ አሸንፎም ይሄ ከኢትዮጵያ ፕሪሚየር ሊግ ቡድኖች አይለይም አጫውቱ አልኩኝ። ታስተውሳለህ? አዎ ልክ ነው። እና እየቀለድኩኝ አልነበረም፣ የእውነቴን ነው። የኢትዮጵያ ፕሪሚየር ሊግ ቡድኖች ላይ የሚታዩ ድክመቶች ሁሉ በዚህኛው የኒጀር ቡድን ላይ ይታያሉ። የትላንቱ ጨዋታ ደግሞ አንተ እንዳልከው እንዴት አላሸነፍንም ወይ ነጥብ ይዘን እንዴት አልመጣንም እንድንቆጭ የበለጠ እንድንቆጭ የሚያደርግ መጀመሪያውኑ ከኒያሚ ሲመጣን ሁሉ ተቆጭተን ነበር። የትላንቱን ውጤት ስናይ ደግሞ እንደው የኒጀርን የጨዋታ ብቃት መውረድ ብቻ ሳይሆን ውጤቱን ስናይ ደግሞ የበለጠ ምን አለበት አንድ ነጥብ እንኳን ይዘን በመጣን ኖሮ ብለን የምንቆጭበት ሆኖ ነው ያለፈው። እንግዲህ ተደራጀ የሚለውን ቃል እንውሰድ ብያለሁ። አድማጮች በቴሌግራም ቻናላችን ላይ እስቲ የቴሌግራም አክሰስ ላላችሁ ወደዛ ግቡና አሁን ምስሎችን ፖስት አድርገናል። የትላንትናው ጨዋታ ምስሎች እነዚህ የቆሙ ምስሎች ናቸው፣ ቪዲዮዎች አይደሉም። ስለ መደራጀት እናወራለን። የመከላከል አደረጃጀት በሚል መከላከል መደራጀት ማለት ወደ ኋላ መሰብሰብ ነው ብቻ ነው ወይ ማፈግፈግ ብቻ ነው? ትምህርትም ይሆነናል ይሄ። ለኔ የትላንትናው ጨዋታ ለኢትዮጵያ ብሔራዊ ቡድን ሁለት ኤክስፒሪየንስ ነው የሰጠው። አንድ ካለፉት ጨዋታ ይልቅ የትላንቱ ጨዋታ ላይ መሻሉን የሚያሳይበት ሲሆን፣ ሁለተኛው ደግሞ ባልተደራጀ ሁኔታ ወደ ኋላ የሚሰበሰብን ቡድን ገጥሞ እንዴት ማሸነፍ እንዳለበትም የተማረበት። ብዙም ታክቲካል ትንተና ያስፈልገው ለታክቲካዊ ትንተና በሚያመች ሁኔታ ማላየውም ጨዋታው እነቱን ለመናገር። ብዙ ጊዜ ታክቲካዊ ትንተናዎችን ስናይ ቪዲዮዎችን እንጠቀማለን ወይም የጨዋታውን ክፍለ ጊዜ አትቆራርጠን ማስታወሻዎች ይያዝን ትኩረት ይያረግን። ግን ይሄ እንደዚህ አይነት የሚገባው አይደለም። የኒጀርን ጨዋታ የኒጀርን ደካማነት ግን ስንገልጽ አንድ ነገር መሳሳት የሌለብን ነገር የኢትዮጵያ ብሔራዊ ቡድን ግን ደካማ ስለሆነ ነው ኒጀር ያሸነፈው ይያልን እንዳልሆነ ግን መታሰብ አለበት። ተጋጣሚ ደካማ ቢሆንም እንኳን በደካማነቱ ተጠቅመህ አንተ ውጤት ማምጣት ችሎታ ነው። ለምን ኒያሚ ላይ አላሸነፈም? ኒያሚ ላይ ኒጀር ደካማ ነበር፣ ማሸነፍ ግን አልቻለም። 3 ነጥብ ይዘን መምጣት አንድ ነጥብ እንኳን ይዘን መምጣት አልቻለም። ደካማ ጎንስ መጠቀም ስላልቻለ ኤክስፕሎይት ማድረግ ያንን ደካማ ጎን መጠቀም በራሱ ችሎታ ነው። የትላንትና ውበቱ አባተ ቡድን ይሄንን ችሎበታል። ስለዚህ ቆመን እናጨበጭብለት። አሰልጣኙ ሲልም እንደነበረው ጎልጋ መድረስ በብዛት ተችሏል። እዚህ ጋር ልዩነቱ ከኒያሚው ጨዋታ ሳጥን ውስጥ መረጋጋት ነበረው፣ አጨራረስ ላይ በጣም እጅግ በጣም የተሻለ ናቸው።
ከባድ ጎሎች ሁሉ ሲቆጠሩ አይተናል የመስዑድ መሐመድ አይነት ግን አሁንም አረሳትም ያችንካል ተደራጅ ሆነ የመጣው ሚለው እነት ተደራጅ ሆነ ነው የመጣው ለሟገሰ እሺ አዎ ጨዋታው በቴሌቪዥን በቀጥታል ተላለፈም ነበር ግን በኦንላይን ስትሪሚንግ ግን ነበር ኦፓንተር ስፖርት የተባለ እዚህ ሀገራችን ውስጥ ያለ አንድ ድርጅት በላይቭ ስትሪም ሲያሳየው ነበር በነገራችን ላይ ከኦፓንተር ጋር ብስራት ስፖርት አንድ ፓርትነርሺፕ አንድ አጋርነት ስምምነት ላይ ደርሷልና እስቲ እንግዲህ ወደፊት እናያለን ምን አይነት ቪዲዮዎችን መስራት እንደምንችል ከነሱ ጋር በጣም ፕሮፌሽናል ባለ ባለሙያዎች ጥሩ ባለሙያዎችና በጣም ጥሩ መሳሪያ ያላቸው ናቸው በነገራችን ላይ ግን ትላንትና በዛ መተላለፉን እኔ አላውቅም ነበር በኋላ ነው ያወቅኩት አንዳንድ አድማጮችም ተመልክተናል በዛ ብለው ልከውልናል ያ መሆኑን ብናቀረው ቪዲዮን ይዘን ደግሞ እንደገና የቡድናችንን ጠንካራ ጎን በበለጠ እንደገና በተረጋጋው ኔታ ቪዲዮን አይቶ መምጣት ይቻል ነበር ዞሮ ዞሮ ለመቀጣዩ ጨዋታ ትብርት ይሆናል ለቀጣዩ ጨዋታ መጋቢት ሲቀረበ ግዜ ያኔ ልንጠቀምበት እንችላለን እንግዲህ ኒጀር ለመከላከል ፈለገ እንጂ ለመከላከል ተመኘ እንጂ አልተከላከለም የኔ ማጠቃለያ ነው ለመከላከል ተጫዋቾቹን ወደ ኋላ ሰበሰበ እንጂ ሪትሪት አደረገ እንጂ ማፈግፈግ እንጂ የተደራጀ መከላከል ግን አላየንበትም እዚህ ጋር ነው ልዩነቱ መከላከል ማሰብና መከላከል መፈለግ አንድ ናቸው አስቧል ፈልጓል ነገር ግን መከላከል መቻል ግን ሌላ ጉዳይ ማፈክፈክና መከላከል ልዩነት አላቸው ማፈክፈክ ተደራጅቶ ማፈክፈክ ሳይደራጁ ግልጽ ነው ስትራቴጂክ ሪትሪት ሚሉታል አሁን አይደለ ስልታዊ ማፈክፈክ ይሉታል አንዳንዶች ሲሸነፉ ጦርነት ላይ አሁን በስልታዊ ማፈክፈክ አደረግን ይላሉ ለሰራዊታቸው ሞራል ሲሉ ልክ እንደዚህ እግር ኳስ ላይም በስልት ማፈክፈግ አለ ድሮፕ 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 ያርክ ስትመጣ ወደ ኋላ እየተገፋ በተጋጣሚ እየተገፋ ስትመጣ መከላከል ምንድነው አላማው ተጋጣሚ ያንተን የመከላከያ የመጨረሻውን አጥር አልፎ ጎል እንዳያስቆጥርብህ አይደል ተከላካዩ ደግሞ ድሮፕ የሚያረገው ወደ ኋላ እንዴት ነው ያፈገፈገ የሚጫወተው ደግሞ ተጋጣሚ የበለጠ አደገኛ ክልሎችን ስፔሱን እንዳይቆጣጠር ስፔሱን በአግባቡ የሚቆጣጠረው ከሆነ ጎሎች የማግባት እድሉ በጣም ሰፊ ነው ስለዚህ ተጋጣሚ እየገፋ እያጠቃ ወደ ኋላ እንድታፈገፍግ ሲያስገድድ ስታፈገፍግ በጣም ስትራቴጂክ መሆን አለበት ስልታዊ መሆን አለበት ማፈግፈግ አንደኛ ተጋጣሚ ስፔስ እንዳይጠቀምብህ ማድረግ ሁለተኛ ደግሞ ተጋጣሚ ኳስ ቢነጠቅ እንኳን ብነጥቀው እንዴት ነው ይሄንን መከላከል ይሄንን ማፈግፈግ ወደ ማጥቃት ማሸጋገር የሚለውን ለዚህ በሚያመች አቋቋምና ስልታዊ ሁኔታ ነው የምትጫወተው የትላንትናው የኒጀር ቡድን እነዚህ ሁሉ ይሉት ግን ይሰበሰባል ወደ ኋላ ያፈገፍጋል ለዚህ Telegram channel ላይ ፖስት ያደረግነው ኒውት አድማጮች አትመንሱ አብልቀኝ ኦፊሻል ብላችሁ ሰርች አድርጉ እና Telegram ያላችሁ ምትጠቀሙ አሁን 3 ምስሎችን ፖስት አድርገናል ምስል 1 back 6 ብለናል የምስል 1 ላይ ብትመለከቱ ይሄ ሞመንት ይሄ ፎቶ የተነሳበት ሰዓት የኢትዮጵያ ብሔራዊ ቡድን እየመራ ነው እየመራ ነው የኢትዮጵያ ብሔራዊ ቡድን የማከለኛውን የማል ሜዳውን መስመር ወደ ማለፉ ሲል ወይ ኳስ ከአማካዩ አማኑኤል ዮሐንስ ፊት በሚሆንበት ጊዜ የተነሳ ወይ በሽግግር ላይ ነው ወይ በቢልድ አፕ ላይ ነው ግን ተመልከቱት ከኋላ 6 ተጫዋቾችን እናያለን ከኋላ 6 ተጫዋቾች መሆናቸው ላያስገርም ይችላል በአንድ በኩል ለምሳሌ መነሻ ፎርሜሽናቸው
አራት አራት ሁለት ቢሆን ሁለቱ የክንፍ ተጫዋቾች ቡድኑ በሚጠቃበት ጊዜ እንደው ፈጠን ብለው ስድስተኛ ተከላካይ ሆነው የኋላ መስመራቸውን በዚህ መልኩ ሆሪዞንታሊ ለማስፋት ለማጠናከር የተጠቀሙበት አካሄድ ሊሆን ይችላል ብለ ታስባለህ። ይሄ ግን እንደሱ አይደለም። አያ ይሆናል የሰው በሰው በአንድ መስመር 6 ተጫዋቾች 6 ነጭ ማሊያ የለበሱ የኒጀር ተጫዋቾች በመጨረሻው የመከላከያ መስመር ውስጥ ገብቷል። ግን ከፊት ያለው ሁለተኛው መስመር ነው። ይሄ የኢትዮጵያ ፕሪሚየር ሊግ ቡድኖች ባህሪ ማለት ይሄን ነው። ስትከላከል በኋላኛው መስመር ብቻ አትከላከል። በዘመናዊ እግር ኳስ እንዲያው የማጥቂያው የመጀመሪያ መስመር የመጀመሪያ የመከላከያ መስመር ነው ይባላል። ፈርስት ላይን ኦፍ ዲፌንስ ነው። መከላከል መደራጀትን ይጠይቃል። ስላፈገ ፍክ ብቻ ቀድም ያልኩን ስፔሶችን መዝጋት አትችልም። ይሄ ደግሞ በፖዚሽን አላፈገፈገም እኮ እዚህ ላይ በጣም በጥልቀት አልገባም። ይሄ በዲፕ ብሎክ የሚጫወት ቡድን አይደለም። በዚህ አቋቋም ስታዩ ነው እንዴ? አይደለም። እንደውም ወደ መሃል ሜዳው ቆጣ በመሃል ሜዳውና በራሱ ፍጹም ቅጣት ምትሳጥን ማከል ላይ ነው ይሄ መስመር የሚታየው። ግን ይሄንን የኋላኛ መስመር ደግሞ ሽፋን የሚሰጥ ሁለተኛ መስመር የለም። አማካዮቹ እንዴት ነው የሚከላከሉት? ተመልከቱት እስቲ። የሉም ተጫዋቾቹ ጭራሽ። ይሄንን ማየት ትችላላችሁ በሁለተኛው ምስል በሶስተኛው ምስል ላይ። ግን ሶስቱም ምስሎች አንድ የሚያረጋቸው ቡኑ በመከላከል ፌዝ ላይ በሚሆንበት ጊዜ ብዙም ወደ ራሱ አደጋ ክልል የኢትዮጵያ ብሔራዊ ቡድን ከመጠጋቱ በፊት ነው 6 የሚሆን። 6 ሲሆን ደግሞ ይኸውልህ በአራት ከኋላ አራት አድርገህ ከፊት ሁለተኛውን አራት መስመር እኮ በተደራጀ ሁኔታ ማቆም ሁለት አጥር ይሰጣል። እዚህ ጋር ግን አንድ አጥር ብቻ ነው ያለው። አንዱን አጥር ደግሞ በኢትዮጵያ ብሔራዊ ቡድን ተጫዋቾች አሁን እዚህ ላይ በመታየት አረንጓዴ አቋቋም የበለጠ እንዲያውም የበለጠ ብንደራጅ በማጥቃቱ በኩልኛ ይሄንን መስመር ማለፍ በጣም ቀላል የኢትዮጵያ ብሔራዊ ቡድን አጥቂዎች ወይም የአጥቂ አማካዮች አሁን ለምሳሌ ምስል 1 ላይ መሃል ላይ አማኑኤል ብቻውን ታዩታላችሁ ከአርቢትሩ አጠገብ። መስዑድ እንደዚሁ መሃል ላይ ነው ያለው ብቻውን። አቡበከር በቀኝ በኩል ማንንም ማርክ አላደረገው ከፕሬዠር ነጻ ሆኖ ነው እዚህ ቦታ ላይ ያሉት። እንግዲህ ኳስ በኢትዮጵያ ብሔራዊ ቡድን ቁጥጥር ስር ነው ያለው እዚህ ጋር። እነ መስዑድ እና ማኑኤል እነ ጌታ ነው እይታቸው ነው የእይታ አንግላቸው ነው በዚህ ፎቶ ላይ የእይታ አንግላቸውን ካየው ኳሱ ያለው ወደ መሃል ሜዳው ክበብ አካባቢ እንደሆነ ያስታውቃል። በኒጀሮች ግማሽ ሜዳ በመሃል ሜዳው ክበብ አካባቢ መሆኑ ያስታውቃል። እና በቀላሉ ይሄንን አጥር ደርምሰህ ጥሰህ ማለፍ የምትችልበት የቁጥር አድቫንቴጅም የቁጥር የበላይነት ባይኖረው እንኳን የቁጥር አድቫንቴጅ አለኝ። የስፔስ አጠቃቀም አድቫንቴጅ አለን እዚህ ጋር። ስንት የኢትዮጵያ ብሔራዊ ቡድን ተጫዋቾች ይታያሉ? 6 ተጫዋቾች። ከኋላ ባክ 6 ነው ኒጀር። አማካይ ክፍል ላይ ያለው አንድ ተጫዋች ብቻ ነው። እንደዚህ አይነት ይሄ በጣም የሚያስቅ የመከላከል አጫውት። ይሄ በአንድ አጋጣሚ ብቻ ያገኘነው አይደለም። ይሄን ፎቶ ያነሳልን የፍሪላንስ ኮንትሪቢዩተራችን ኦምና ታደለ ነውና በጣም ብዙ ምስሎች ናቸው ከረፍት በፊት ከረፍት በኋላ በዚህ ፌዝ ላይ ስናነሳ የነበረ በጣም ብዙ። እዚህ ጋር ግን ጥቂት 3 4 ናቸው ለምሳሌነት ተጠቀሰ አንድ አይነት ናቸው። ለውጥ የለው የተደራጀ አይደለም ማለት ነው። ይሄ የተደራጀ መከላከል እንደዚህ አይደለም። ሰው በሰው የሚያዝም እኮ ሐሳብ የለም። አሁን በምስሉ ላይ እንደምንመለከተው እንደውም በብዛት ጌታነ ላይ የወረሩት ይመስል ነበር በጨዋታ ላይ አሁን سنመለከትና እንዳልከው አሁን ያልተደራጀ መሆኑን መታየ ሰው በሰው እንኳን የሚያዝ ፍላጎት እንኳን አትመለከቱም። ይኸውልህ መሰረታዊ የመከላከል መርሆች አሉ። መሰረታዊ ምን እንላቸው? መጀመሪያ ገና የስልጣናህ ውስጥማር ስለመከላከል አደረጃጀት ስለመከላከል ፍልስፍና ስለመከላከል አርት ስታወራ ሁሉ የሚጠቀሱ ነገሮች አሉ። ፕሬሸር ከቨር ባላንስ ይባላል። ፕሬሸር የሚባል የመጀመሪያ ተከላካይ
ሚና ነው ፕሬሸር ማድረግ ለኳስ ቅርብ የሆነው ነው እንግዲህ መጀመሪያው ተከላካይ ብዙ ጊዜ አይታል አስቻሎ ታመነ ኳስ ቅርቡ ካለ ከራሱ መስመር ይወጣና ፕሬሸር ያደርጋል ተጋጣሚ ኳስ ይዞ ሲመጣ ከራሱ መስመር ይወጣል ይሄ ራሱ አካሄድ አለ አፕሮች ዲሌይ ኮንትሮል ታክል የሚባል በአንድ ጊዜ ሄደ ድርግም የምትልበት አለ አቀራረብ አፈጻጸም ነገሮች የምታዘገይበት መንገድ ሁሉ ነገር በጥሞና ነው የሚሰራ ይሄ በፕሬሸር ውስጥ የሚጠቃለል ነው ካቨር የሚባል ደግሞ የሁለተኛው ተከላካይ ሚና ነው በተለይ አሁን በአንድ መስመር ላይ ሆሪዞንታል መስመር ላይ በአግድሞሽ ተጫዋቾች በሚቆሙበት ጊዜ በቀኝ በኩል ወይ በግራ በኩል ለምሳሌ ወይ በካታንጋ ጫፍ በኩል አቡበከር ኳስ ቢዝ በቀጥታ ከፊት ለፊት አሁን ፕሬሸር የሚያደርገው ማን ነው የመጀመሪያው ፉልባክ ነው የመሆን እድሉ ሰፊ የመጀመሪያው ፉልባክ አቡበከርን ኳስ ያዘው አቡበከርን አሁን ባልኩ መንገድ ፕሬሸር ሊያደርግ ቢመጣ ከዛኛው ፕሬስ ከሚያደርገው ፕሬሸር ከሚያደርገው ተከላካይ በስተጀርባ ያለው ሁለተኛው ተከላካይ ከቨር ያደርጋል ሽፋን ነው የሚሰጠው ከሱ በስተጀርባ ያለው ተከላካይ ደግሞ ምንድነው ባላንስ ማድረግ አለበት የሶስተኛው ተከላካይ ጥሩ ኳስ አዋቂ መሆን አለበት ጥሩ ጨዋታ አንባቢ መሆን አለበት እዚህ ጋር ሁኔታዎች ምን ሊፈጠሩ ይችላሉ የሚል አዌርነስ ሊኖረው ይገባል ይባላል አሁን በዚህ በፕሬሸር ከቨር ባላንስ እንኳን ካየው አሁን ያልከኝ ጌታነህ የቆመበት ቦታ ላይ እንኳን ሶስት ተጫዋቾች ሶስት የመሃል ተከላካዮች በጠባብ ቦታ ላይ ቆመው ማን ፕሬሸር ማን ከቨር ማን ባላንስ እንደሚያደርግ አታውቅም እሺ ጌታነህ ልክ ኳሱን ሲያይ ነው ሲያገኝ ነው ያኔ የመጀመሪያው ተከላካይ ፕሬሸር ያደርጋል ብለህ የምታስበው ግን እሱ ኳስ ለማግኘት ይወጣል ከዛ መስመር በተደጋጋሚ ይወጣና ኳሱን ይዞ ሲመጣ ራሱ እዚህ ጋር ግራ መጋባት ታያለህ በእነሱ ዘንድ ማን ነው አንደኛው ሚና የሚወጣው ማን ነው ሁለተኛው ሚና የሚወጣው ማን ነው ሶስተኛው ግራ ነው የሚገባቸው አማኑኤልም እንደዚሁ በግራ በኩል አማኑኤል ገብረ ሚካኤልም በግራ በኩል ይሄንን ሲያደርግ የመጀመሪያው ተከላካይ ማን ነው ሁለተኛው ምንድነው የሚሰራው ሶስተኛው እንዴ ግር ነው የሚልህ በቃ ምንድነው የሚሰሩት ከሁሉም በላይ ከተከላካዮቹ የመጨረሻው ተከላካይ መስመር ፊት ላይ እንደዚህ አይነት የተከፈተ ቦታ ይተዋል እና በክፍት ቦታ ለማግኘት በተከላካይ እና አማካይ መሃል አማካይ መስመር የለም እዚህ ጋር እንግዲህ አማካይ ሁለተኛው መስመር በትንትን ያለ ስለሆነ የአማካይ መስመር አለ አትልም ግን በተከላካዮቹ ፊት ላይ ቦታ ለማግኘት በጣም ቀላል የሆነ ተጋጣሚ ነበር ይጀር በጣም ቀላል በእነዚህ ሁሉ ችግሮች የነበሩበት በመሰረታዊ መከላከል እሳቤ ራሱ ኮምፓክት መሆን ነው መጀመሪያ የሚታሰበው አሁን በመልህ ቦታ ያዝ ተጫዋቾች ቦታ ያዝ ዮሐለኛው አጥር ተደራቢው አጥር አለ ስትከላከል እነዚህ አጥሮች አካላት የሆኑ ተጫዋቾች ደግሞ የሜዳውን ስፔስ የተከፈቱ ቦታዎችን ነው በተቻለ መጠን ለመቆጣጠር የሚሞክሩ ተጋጣሚ እነዛን ክፍተቶች እንዳይጠቀም አይደለ እንደዚህ አይነት ኮምፓክትነስ የለው ኒጀር ይሄው ማስረጃ አቅርብ ያለው ከተፈለገ 30 ማቅረብ ይቻላል እኔ ከማየው በተጨማሪ ሌሎች አድማጮች የሚያዩዋቸው ነገሮች አሉ። አንዳንድ ጊዜ እንደዚህ መዘበራረቅ እኮ ይፈጠራል በጣም በተደራጁ ቡድኖችም ዘንድ ዘላለ የጨዋታው ሞመንት የጨዋታው ሁኔታ ይወስናል። ይሄ ግን በዛ ይመጣ አይደል የኒጀር በጭራሽ የተደራጀ ቡድን አይደል እሁድለት ኦምናን ጋብዘን ስንወያይ አርብ ለት ይቀርታ እኛ አሰልጣኝ እኔ ቢዞን ኖሮ ቀድሜ ሲሉ ነበር አለ የኒጀሩ አሰልጣኝ አይ ሰውዬው ደሞ ምን ነው ወሬ አስቀደሙ አለ እንደዚህ ብለን መተቸታችን ተገቢ እንደሆነ ነው ይታዩ በኒጀር በኒያሚው ጨዋታ በአዲስ አበባው ጨዋታ ላይ የሚወራለት ቡድን አይደለም ዋናው ቁም ነገር እዚህ ጋር አሁን በእኛ ፖይንት ኦፍ ቪው በእኛ እይታ ከሆነ በእኛ በኢትዮጵያ ብሔራዊ ቡድን ወገን ከሆነ ይሄንን አጋጣሚ መጠቀም እና 3 ነጥብ ማግኘት ለዚህ ነው የኒያሚው ጨዋታ ይቆጫል ይመላል የኒያሚው ጨዋታ ውጤት በይበለጠ የሚቆጫ ትላንትና ድጋሚ ስናየው ነው ይሄንን ቡድን በዚህ መልኩ ማሸነፍ ስንችል ትላንት 14ኛው ደቂቃ ላይ አማኑኤል ገብረ ሚካኤል ያገባው 44ኛው ደቂቃ መስዑድ መሐመድ በጣም ምርጥ ጎል ነው ያገባው መቼም የመስዑድን ካሪየር መቼም በጣም አንጋፋ ተጫዋች ነው እና ኳስ ወደ ማቆሙ ነው ብለን በምናስብበት ሳለ ብሔራዊ ቡድን ቋሚ ሆኖ እንዲህ አይነት ጎልም
እያገባ ነው የሚገኘው። 70ኛው ደቂቃ ላይ ጌታ ነከበደም እንደዚሁ ምርጥ ጎል ነው ያገባውና እነዚህ 3 ጎሎች ከዚህም በላይ ጎል ማስቆጠር ነበረብን ወይ ብለን ልንነጋገር እንችላለን። አዎ ማለት ተደጋጋሚ ሙከራዎች ነበሩ። አዎ በአብዛኛው የአይናችን ሚዛን እንኳን ይደፋ ኢትዮጵያ በራይ ቡድን ወደ ኒጀር የግብ ክልል የሚያረጋው ላይ ነው ባላንስ እንኳን አልተደረገምና እንደውም አንዳንዴ እኮ ተክለ ማርያም ሻንቆ ግብ ተባቂውን እኮ ያላየንበት ወቅት ነበር ያለው። አላየነው እሱን ምናስተውሰው ይጣራ ነበር አስቻለው። አረ አማኑኤል ዮሐንስ ተጠጉ ይያለ ሲጮ ነው መኖርም እናስተውሰው እንጂ አንድ የግብ ሙከራ እንኳን አልተደረገበትም በኒጀር በኩል የተክለ ማርያም ሻንቆ። አይ ቀድሞ የስራ ባልደረባ ባልደረባችን ፍሳት ገኝ በትዊተሩ ላይ ምን ብሎ ጻፈ? ፍሳት ታቁታላችሁ ቀልን በቁም ነገር ይወዳል። ለካ ግብ ጠባቂያችን ካልተሞከረበት ምርጥ ነው ብሎ ጻፈ። ካልተሞከረበት ያው ስታቲስቲክስ ያሳስተለ ክሊን ሺት ይባላል። ብዙ ሳትጨነቅ ብዙ ሙከራ ሳይደረግብህ ጎል ሳይቆጠር ሳትቆጥር ወጥቷልና ምስጋናውን ግብ ጠባቂ መውሰድ አለበት ወይስ አውትፊልድ ተጫዋቾች? እዚህ ጋር ግልጽ ይመስለኛል አሁን ጎል ስላልተቆጠረበት ወይም ወደሱ ጭራሽ ኳስ አልመጣም ማለት አይደለም። እነዛ ሞመንቶች ላይም ጠንቃቃ መሆኑ ጥሩ ነው። ግን ከባድ የጎል ሙከራ ግን ተደርጎበት ኒጀሮች የሚቆጩበትን እድል አላገኙም። ስለዚህ አላየነውም ግብ ጠባቂውን። ስታቲስቲክሱን ብናየው ክሊን ሺት ይላል ጎል አልተቆጠረበትም ቡድኑ ይላል። ነይ ጎል ሳይቆጠርበት ወጣ በሚለው አሁን ይመዘገብለታል ማለት አይደል? አዎ ከአሰልጣኙ በቱ ጋር ትላንትና ትችት ላለመሰንዘር ብዬ ነው እንጂ ከጨዋታው በፊት ትንሽ ቡድኑ የሞራል ግንባታ ይፈልግ ስለነበረ ከትላንትና በስቲያ በሰጠው ጋዜጣዊ መግለጫ ላይ አንድ ነገር ስህተት አይቻለሁ። 28 ጊዜ ጎል ጋር ደረሰን ግን ምንም አላስቆጠረም የሚል 28 ጊዜ ጎል ጋር መድረሱን እንደ አውንታ ነው ያቀረበው። እዚህ ጋር 28 ጊዜ ፍጹም ቅጣት ምት ሳጥን ውስጥ መግባት ስታቲስቲካል ስህተት ነው እንደኔ እይታ። በዚህ መልኩ ምትሟገትበት አይደለም። 28 ጊዜ ገብቻለሁ ካልክ በተደራጀ ሁኔታ መሆኑን ማስረጃ ማቅረብ አለበት። ባሰብከው መንገድ መሆኑ በተጨማሪ ደግሞ ሳጥን ውስጥ የመግባት እድላችን 28 ጊዜ ከሆነ ምን ያህሉ ደግሞ ወደ ጥራት ወዳለው የጎል እድልነት ተቀይሮ ወይም ወደ ክሊር ካት ቻንስ ሲሲሲ ወደዛ ተቀይሯል? ምን ያህል ኤክስፔክትድ ጎል አሁን በዘመናዊ ሜትሪክስ ደግሞ ኤክስጂያችን ምን ያህል ነበር? ቅርታ አድማጮች እነዚህ ሁሉ መታየት አለባቸውና የእግር ኳስ ስታትስ በተለይ ፍላት ስታቶች ያሳስታሉ። ዘለ እንደወረደ የሚወሰዱ ስታቲስቲክሶች ያሳስታሉ። ለዚህ ነው እንግሊዞች 3 አይነት ውሸት አለ ይላሉ። አንደኛው ውሸት ነው፣ ሁለተኛው ከባድ ውሸት ነው ይላሉ፣ ሶስተኛው ደግሞ ስታቲስቲክስ ነው ይላሉ። እንደወረደ ኮስተድከው ያዘናጋል፣ ውሸታም ያረጋል፣ ያሷሻል ማለት ነው። እና አሁን 56% የኳስ ቁጥጥር የበላይነት እኛ ጋር ነበር አለ ከኒያሚ ላይ። ለኔ ዳዝም ማተር 56 ሆነ 50 ሆነ 45 ሆነ በኒያሚው ጨዋታ ሞመንት ማን ነው በኒያሚው ጨዋታ አጠቃላይ ሁኔታ ካየው 56 ሆነ 50 ሆነ የ6% ብልጫ ለኔ ቦታ የለው። እዚህ ጋር የጨዋታ የኳስ ቁጥጥር የበላይነት አግኝቼበታለሁ ብለ ምትሟገትበትም አይደለም 6%። እንዲያውም የፖሴሽን ቡድኖች ይወለ ፖሴሽን ላይ በጣም ያተኮሩ ቡድኖች የ6% ብልጫን ብልጫ አይሉት። እንደውም ተበልጧል ማለት እንችላለን። ምክንያቱም አሁን እንደ ሊቨርፑል እና ማንቸስተር ሲቲ የመሰለ የፖሴሽን ክለብ የሆኑ በጣም በኳስ ቁጥጥር ይታወቃሉ። በሁለትና በሶስት ብልጫ ሳይ ቢባሉ እንዳነሰኛ ነው የሚቆጠረው። በዛ ለማንም ስለው አይደል እንዴ ያልተለመደው ሁኔታ ነው የምትለው። በጨዋታ በአማካይ 67% 68 69 በአንድ አመት ውስጥ የሚያስመዘግብ አንድ የፖሴሽን ቡድን እንዳልከው 54% ነው ዛሬ ይዞ የወጣው 56 ቢባል ወይ እንደውትሮ አይደለም የሚባል። በተጨማሪ ደግሞ አሁንም ልህውል እንዲህ አይነት ስታቲስቲክሶች ያሳስታሉ። ጀስት ፖሴሽን አባን ቁጥሩ ነው የሚሻለው። ፖሴሽንን እንድንቆጥር የሚያደርገን ነገር ግን ቀደም ብሎ መኖር አለበት። አሁን እንዳልከው የሲቲን የፖሴሽን መውረድ ለማውራት ሲያስፈልገው ወደ ፖሴሽን ወደ ቁጥሩ መሄድ አለበት።
እዚህ ጋር ግን ማተር የሚያደርገው ምንድነው? ብዙ የጎልድሎችን መፍጠር ጥራት ያላቸው የጎልድሎችን መፍጠር በተደጋጋሚ ተጋጣሚ ማጥቃት ክልሉስ መግባት በጥራት እና በሂድ አንተ በልምምድ ላይ በሰራው ባስተሳሰብ ባጋጣሚ ነው ወይስ ባጋጣሚ ሳይሆን በስራ አስበህ እዛ እየገባህ ነው ወይ የሚለው ስትራቴጂካሊ ሐሳቤ ሁሉ ተግባራዊ እየተደረገልኝ ነው በሚለው ከሆነ ያኔ ጥሩ ነው። አለዚያ ቁጥሮች አንዳንድ ጊዜ ቢታገዱ ደስ ይለኛል። የተገኘውን ቁጥር ሁሉ መጠቀም ተገቢ አይመስልኝም። ግን ያንተን ትንተና ያንተን ምክንያታዊ እይታ ሊደግፍ የሚችል ነገር ከሆነ አዎ። እና በተለይ የፖሴሽን ጉዳይ የስድስት ያምስ እንደው መጠቀስ ካለ እንደ ፍላት ስታት መጠቀስ ካለ ሊጠቀስ ይችላል። ግን ቡድን ተሸንፎ መጥቷል። በጣም በጣም ያለቀላቸው የጎል እድሎችን በረኛ በሌለበት ተስቷል። ይሄ ሁሉ ኖሮ አይ በፖሴሽን ግን እዚህ ጋር እኮ በልጭ ነበር ካልክ ውሃ አይነሳም ውሃም ይቋጥር አይሆንም። እና ይሄንን ከትላንት ጨዋታ በፊት መናገር ያልፈለኩት የነበረው ግድ የለም ድጋፍ ነው ቡድኑ የሚያስፈልገው። አሁን ጨዋታው ተጠናቋል አሸንፈናል እስከ መጋቢት ወር ድረስ አሁን ደካማ ጎናችን ላይ ነው ትኩረት ማድረግ ያለብን። እንዲህ አይነት ትችቶች ይጠቅማሉ ብዬ አስባለሁ። ስታቲስቲክስ ላይ ብቻ ትኩረት ማድረግ ቡድኑ አድርጓል እያልኩኝ አይደለም። የጨዋታ ማኔጅመንት ላይ የጨዋታ የማች የ90 ደቂቃው ማኔጅመንት ላይ እነማን ተቀየሩ ለምን ተቀየሩ ስንተኛ ደቂቃ ላይ ተቀየረ ምን ለውጡ ምን አምጥቶልናል መቀየር ያለባቸው ተጫዋቾች ተቀይረዋል ኦፌንሲቭ ዲፌንሲቭ ተጫዋች ከቀያሪው በኋላ በቡኑ ላይ መጣ አውንታ ያሉታይ ውጤት አለ ለውጥ አለ። እንደገና ደግሞ ይሄ በማይክሮ ማኔጅመንት እዚ ላይም ትኩረት ማድረግ ያስፈልጋል። ብዙ አሰልጣኞቻችን እዚ ላይ ደከም እንደሚሉ አውቃለሁ። የሀገራችን አሰልጣኞች ማለት ጨዋታው በአንድ ሜዳ ላይ የሚደረግ 11 ተጫዋቾች አንድ ግብ ጠባቂና 10 አውትፊልድ ተጫዋቾች የሚሳተፉበት ነው። በተጋጣሚም እንደዚሁ በሜዳው ግን የተለያዩ ክፍሎች ላይ ደግሞ ያሉ ስልቶች ደግሞ መኖር አለባቸው መታየት አለባቸው። በግራ በኩል ኦቨርሎድ ሳርግ ምን ያህል ተጠቅማለሁ በቀኝ ሃፍ ስፔስ ገባ ምን ያህል ተጠቅማለሁ አማኑኤል ክንፍ ላይ ሲወጣ ምን ያህል ተጠቅሟል አማኑኤል ክንፍ ላይ ሲወጣ ጌታነህ የት ጋር ነበር መስዑል የት ጋር ነበር ትራያንግሎችን በመስራት ቼኖችን በመፍጠር ምን ያህል ለውጦች አምጥተናል ቡድኑስ ማን ነው ሜዳ ላይ እየቆራረጥክ ማለት ነው ጥቃቅን ጥቃቅን የሚመስሉ ግን ሜዳ ላይ ያሉ የተከፋፈሉ ቦታዎች ላይ እነዚህን ሁሉ ማየት ያን ጊዜ ነው ያለ ጠጠሩን ሁሉ ስትገጣጥሙ ነው ያ ትልቁ ሞዛይክ ምስል ሆኖ የሚታየው። እንዲህ ነው የሚሰሩት ተጋጣሚዎቻችን ነኮዲቫር። ስለዚህ እኛም በዚህ መልኩ መሄድ ይኖርብናል በቻል ነው መጣ ይሄ ደጋፊ ነውና እስከ መጋቢት ጨዋታ ድረስ ደካማ ጎኖች ላይ ማተኮር ይኖርብናል። አሁን ለመስዑድ ጎል አጨብጭበናል ለጌታነህ ጎል ሰዮ ብለናል አማኑኤል እንኳን የመጀመሪያውን ጎል አግብቶ ሌላውን ኢንስፓየር አረገንላለን። ይሄ ሁሉ ጥሩ ነገር ነው። 3-0 በጣም ሰፊ አስተማማኝ ውጤት ነው። ትላንትና በልጠናል ግን ይሄ መጨረሻ አይደለም። ደካማ ጎናችን ማየት አለብን። ተጋጣሚያችን ደካማ ስለሆነ ነው ብለን ደግሞ መነሳት አለብን። እኛ ያሸነፍነው ተጋጣሚያችን ደካማ ስለሆነ ነው በሚል መነሳት አለብን ስለ በኮቺንግ ስታፉ ዘንድ። እንደዛ ከሆነ ድክመትን እንድታይ እድል ይሰጣል። አለበለዚያ ግን በጭብጨባ መሐከል ከሆነ ይውል በጭሱት ተሸፈነ ተቀራል አታየውም ስተቱ ለቀጣይ ጨዋታ ያ ደካማ ጎን ይጎዳል። ይሄ ማዳጋስካር የሚባል ቡድን በቀላል አንኒው በጣምም አናክብደው ግን በቀላል አንኒው ጥንቃቄ ያስፈልጋል። ለምን ኒጀርን እኮ ኒያሚ ላይ ሄዶ 6-2 ነው ያሸነፈው። አሁን በሜዳችን ነው ብለን እኛም ተስፋ እናረጋለን ቀጣይ ጨዋታ የማሸነፍ እድሉ አለን ብለን የሜዳ አድቫንቴጅ አልቲቲዩድ የምንጥሳ አድቫንቴጅ አለን ብለን ግን ሄዶም ኒጀር ደካማም ቢሆንም ሄዶ ኒያሚ ላይ 6 ማግባቱን ግን መርሳት የለብን። ይኸው ኮዲቫርንም 1-0 ትላንት ሲመራቆይቶ 1-1 ጨርሷል ትላንት በዚሁ ምድብ ላይ። አይቨር ኮስት እንግዲህ ከባድ ክለብ ቡድን ነው።
ስለዚህ ስብስቡ ራሱ ራሱ ውህደቱ አደረጃጀቱ ጥሩ ባይሆን እንኳን ኮዲቮር ሲባል የተጫዋቾቹ ስም ሲጠቀስ ነው ሰርጅ ኦሪየ ሲባል ገና ውይ ደረጃ አይደለም ነው ምትል ማዳጋስካርም ብዙ ፈረንሳይ ውስጥ ይጫወቱ ተጫዋቾች አሉ። ዲቪዚዮኑ ምናልባት ሁለተኛው ሶስተኛው ወርከር ላይ ሊሆን ይችላል፣ ግን ከኛ ሊግ በጣም የተሻለ ቦታ እንደሚጫወቱ ማሰብ አለበት። ማዳጋስካር የድሮ ስሙ አይደለም ያለው፣ ፎርማቱ ከተቀየረ በኋላ ለአፍሪካ ዋንጫ አረጋግጧል። እና ጥንቃቄ ያስፈልገናል። ጥንቃቄ ስራው አላለቀም። እርግጠኛ ነኝ አሰልጣኙ አልቋል አይደለም። ስራው አላለቀም ነው የሚለን ዛሬ ከሰዓት ፊታችን ነው ማየት ያለብን ነው የሚለን እርግጠኛ ነኝ። ይሄ ትክክለኛ አስተሳሰብ ይመስለኛል። ስለዚህ ከደካማ ጎናችን መነሳት በጣም እጅግ በጣም አስፈላጊ ነገር ነው። ከደካማ ጎናችን ድክመታችን እንዴ አሸንፈንም ይውል ድክመት ነበረብን ብለን ደካማ ጎኑን ብቻ ፈልፍለን ለማውጣት መስራት አለብን። መጨረሻው ለአፍሪካ ዋንጫ ማለፍ ከሆነ ቢያንስ እዛ ድረስ እስክንደርስ መድረሻ ነጥባችን እዛስ ከሆነ ድረስ እዛ ድረስ የሚያደርሱንን ነገሮች በዚህ መልኩ ማዘጋጀት ይኖርብናል። ያኔ ቡድኑ ከጨዋታ ጨዋታ የተሻለ ነገር እና ያለን በነገራችን ላይ ዘላለም ትላንትና ከጥሩ ጎኖቹ መካከል ፊትነስ ዋይዝ እንደፈራ ነው አይደለም ቡድኑ አሰልጣኙ እንዳለው መሻሻሎች አሉ። በፊትነስ በኩል ትላንትና ብዙም የሚያሳማ በጣም የተዳከመ ነገር አላየንም። ወይ ቅልጥፍና ያነሰው ተጫዋች አይተናል። አይ ቀናት እየጨመሩ በሄደ ቁጥር ቡድኑ የተሻለ ነገሮች እያሳየ ነው የሚመጣው። በዚህ በኩል በዚህ አጭር ጊዜም በዚህ ደረጃ ላይ እንደው ተፈላጊው 100% ደረሰ ባንልም በዚህ ደረጃ ላይ መገኘት በራሱ ያስልጣኞችን ስታፍ የሚያስመሰግነው ነው። አዎ ሶስት የወዳጅነት ጨዋታ ማድረግ ምን ያህል ጥቅም እንዳለው ትላንትና የተመለከተን ይመስለኛል። የሜዳ ላይ እንቅስቃሴ ተጫዋቾቹ ቢያንስ ከሶስቱ ምን ያህል በጨዋታ ጨዋታ ለውጦች እንዳየን ላንተና ማሳየ ይመስለኛል። ሁሉም ተጫዋቾች ፊት ናቸው ማለት እንችላለን። አዎ ታክቲካሊ ግን መሻሻል ያለባቸው ነገሮች አሉ ብዙ። ሱን ወደፊት እንየው እንዴት ነው ቀኑ ሲደርስ አሁን ብትናገር ማስተዋሻውም ተይዞ ሊጠፋ ይችላል። ማስተዋሻው ወይ በአምሮ ካስከውም በእነ ሊጠፋ ሊረሳ ስለሚችል ቀኑ ሲደርስ ግን እነዚህን ጨዋታዎች መልሶ ገምግሞ ደግሞ የራሳችን የኛል እይታ ማቀረብ ሲያስፈልግ አይቀርም። ታክቲካሊ በጣም የተሻለን ብንሆን ትላንትና ምንም አትጠራጠር እንደ ማዳጋስካር 6 ጎል አግብተን መውጣት እንችል ነበር። አዎ የበለጡ ድሎችን መፍጠር እንችላለን፣ ግን እዚህ ጋር አሁን ጎሉ በዛ ለቁጭት ሊኖር አይገባም። 3-0 ከበቂ በላይ ነው 3 ነጥብ ለማግኘት።